በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል፣ ከነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩንና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል። ይህን እንደሚያደርጉ የገለጹልን የፋኖ አመራሮች አሉ። በቅርቡ እነሱም የበኩላቸውን ድርድሩን ውይይቱን የሚደግፉ መሆናቸውን በመግለጫ አስደግፈው እንዲገልጹልን ጥሪ አድርገናል። ይህን እንደሚያደርጉም በእርግጠኛነት የገለጹልን ስላሉ የሚያበረታታ ጉዞ ላይ ያለን ብለን መውሰድ ይቻላል። የአሜሪካ ኤምባሲ አምባሳደር እና እንደገና ዲፕሎማቶችን በማግኘት ውይይት አድርገናል። በውይይቱም ብዙ ግብዓቶችንና ቁም ነገሮችን አግኝተናል። ከእነሱ ጋር ባደረግነው ውይይትም እነሱም ራሳቸው ለዚህ በጎ ተግባር ከጎናችን የሚሰለፉ መሆናቸውን አረጋግጠውልናል። ኢጋድ፣ የምስራቅ አፍሪካ በይነ መንግስታት ድርጅት፣ እነሱንም አግኝተናል። ባገኘናቸው ጊዜ የገለጹልን ነገር ቢኖር ይህን ችግር ብቻችሁን የምትወጡት ስላልሆነ የብዙ ማህበረሰብ፣ የብዙ ድርጅቶች፣ የብዙ ድጋፍ ሰጪ ኃይሎች፣ የብዙ ተቋማት ድጋፍ የሚያስፈልጋችሁ በመሆኑ በእኛ በኩል ይህንን ድርድርና ውይይት ያላችሁትን ችግሩ በጦርነት ሳይሆን የሚፈታው በውይይት ስለሆነ ይህን እንደግፋለን የሚል በጎና አዎንታዊ የሆነ ምላሽ ሰጠውናል። በሌላም በኩል አፍሪካ ህብረትንም ቀጠሮ ይዘናል። ከኢትዮጵያ የሃይማኖት ተቋማት ጉባኤ ፎረም ጋር በደንብ ውይይት አድርገናል። በውይይቱም እነሱም ድጋፍ የሚያደርጉልን መሆኑንና በአጭር ጊዜ ውስጥ ችግሩ እንዲፈታ የአማራ ህዝብ ሰቆቃና ለቅሶ እንዲያበቃ የሚቻለውን ሁሉ ለማድረግ ወደፊት እንደሚመጡ ቃል ገብተውልናል። መነጋገር ያስፈልጋል። ይህ ችግር የአንድ ወቅት ችግር አይደለም፣ ቀጣይ ትውልድን ጭምር የሚፈታተን ችግር ስለሆነ ይህንን ችግር ለመፍታት የማህበረሰቡ የሁሉም ወገን ርብርብና ድጋፍ ያስፈልገዋል።